ሰላም ሰላም፣ ውድ የቱጁን ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ አዲስ ይዤላችሁ መጥቻለሁ። ዛሬ ምንድን ነው የምናደርገው? አዲስ የወጣ ክሊፕ አለ፣ እሱ ላይ ትንሽ ሪያክሽን እናደርጋለን። የመርከብ ነው ኢሎን ማጎ ነው ምናምን የሚል ዘፈን አለ። እሱ ላይ ሪያክሽን እናደርጋለን። አብራችን ቆዩ፣ ይመቻችሁ። እሺ ዘፈኑን እንክፈተው እና ኦፕ ኢንተርቴንመንት ነው የሰራው። ያው ካለ ኦፕ መቼም የሚሰሩ የለም። እንግዲህ እናት ይቺ አንድ መኪና ግን በጣም ስታይ ታቃለጋታል። እሱ ደስ ይላል። በዚህ ኢንትሮቻችን እየተቀየሩ ክሊፖቻችን በጣም እንግዲህ ለውጥ እያየነባቸው ነው። አሪፍ አሪፍ እየሆኑ ነው። የሚገርሙ ሽማግሌ ሰውዬ ከሚገራርሙ ጋርዶች ጋር እያየን ነው። እንግዲህ ትልቅ ከረባት እዚህ ጋር ጭቋን እንዴት አያት በጣም ትመቻለች አይደለ? እዚህ ጋር ምንድን ነው ውስጥ ያለውን ብር በረብ አድርገው እያሳዩ ነው። የሚገርም ኢፌክት ነው። ባይዘ በጣም ካፕቸር አደራረጉን እያያችሁ ነው። እንግዲህ ኢሎንጎ ዜና አለ። አይ ፎቶውን ይብሉ፣ እኛ የተያዘበትን ቦታ ይብሉ። ባይገርም ሰበር ብሎ ግን እያየ ነው ከጀርባ። እኔ ፎቶውን እያየው ነው። እንግዲህ ብር አይታየም እኔ ዘፈኖቹ ነው የሚሰራው። አዎ በጣም አሪፍ ክሊፖቹ ይሰራሉ። ግን አንዳንዴ ምንድን ነው በጣም ይጋነ ኦቨር መጣ ነገር አሉ። እሱነት ኢላምጎ ምን ማለት ነው? ታውቃለህ? እኔ አላውቅም። እኔ ቦንጎ ነው የማውቀው። ዜና ደግሞ አቀራረብ እያያችሁ ሻይ ታስሩ ምናምን ነው አዲስ የመጣ ስታይል ነው መሰለኝ። ከቅርብ ጊዜ በኋላ በቃ ዜናዎቻችን መረጣ የትም የትም እዚህ ጋር ምንድን ነው አንድ ነገር መርከብ ቦንቱ አሻሽካራ ስራ ይዘፍ እንግዲህ ያላቅ ዘፈኖች ሴቶቹ ለምንድን ነው ከኋላ ቢያደርጓቸው ከፊት ቢያደርጉልን ደስ ይላል? ሪፖርተር ነገር አለን እዚህ ጋር እያየኋት ነው። ከቱ ምናምን ራሱ አለ እያየን ነው። ስራው ግን በጣም ወጣ ያለ ስራ ነው። አሪፍ ስራ ነው በጣም። ተማሪም ግን እያበላሹ ነው። አብዛኞቹ ቤታቸው ከሆነ ከኋላቸው ወይ ሴቶች አሉ ሴት ግድ ነው። ሴትማ ሰው ብዙ ሰው እንዳያለ ሴት ኳላ ካረግ ይታየኛል ብላ አታስብ። ቀረጸውም አሪፍ ነው በጣም። ዜማ ፓርት እኔም አልተመቸችም። ምናልባት አይዲያውም ስለማናውቀው ይሆናል። ቋንቋ ነው በደንብ አላወቅነውም። ግን የሚያቅሰው ካለ ደግሞ በኋላ ላይ ያስረዳል። ኮመንት ላይ አስቀምጡ የሚያቅሰው ካለ። ንፋስ
ስራውን አበላሽቶበታል ነው የሚለው ቻው ቻው።